የአክሱማዊት አብርሃ እባላለሁ። እዚሁ ጎንደር ቀበሌ አንድ ነዋሪ ነኝ። ትምህርት ቤቱ ያው ከአካባቢው ካሉ ትምህርት ቤቶች ትንሽ የተጎዳ ትምህርት ቤት ነው። ስለዚህ በቃ ሬኖቬሽን ወይም እድሳት ያስፈልገዋል ብዬ ሄድኩኝ። ከቢዮንድ ሪፔር ነው፣ ለመታደስ የሚሆን ትምህርት ቤት አይደለም። ስለዚህ አፍርሶ መገንባት የተሻለ ስለነበረ እንደ ፕሮጀክት ይዤው ተመለስኩኝ እና አሁን ወደ ግንባታ ገባ ነው ማለት ነው። መጀመሪያ እኔ ቀለሞችን ግድግዳዎቹን ቀለም ለመቀባት ነው የሄድኩት። ሴፕቴምበር ተማሪ ሲመጣ ደስ ይላቸዋል በሚል እና ስሄድ ያገኘሁት ምንድነው ግድግዳዎቹ በጣም የደነገጥኩት የአንደኛው ክላስ እና ሁለተኛው ክላስ በመካከል ያለው ፓርቲሽን ዋል የሚያካፍለው ግድግዳ ታቹ የተበሳ ነው። ስለዚህ ከዚህ ከኋላ የተቀመጠ ተማሪ የሁለቱንም አስተማሪዎች ትምህርት ነው የሚሰማው፣ እዚህ ጋር ቁጭ ብሎ ማለት ነው። ከኋላ የሚቀመጥ ተማሪ ትምህርት አይማርም ማለት ነው። እሱ በጣም የገረመኝ ነገር ነበር። አትሊስት ያንን እንኳን ሪፔር እንዴት ማድረግ አይቻልም? በእንጨትና በጭቃ የተሰራ ትምህርት ቤት ነው። ሌላኛው ቀን ደግሞ አንዴ እየሰራን ህፃናቶች ሮጠው የወጡበት ጊዜ ነው። በቀዳዳ በኩል በጫካው በኩል እባብ ገባ ክላስ ውስጥ እየተማሩ። እነዚህ ልጆች ለመማር ምን አይነት ፍላጎት ኖሯቸው ወደዛ ትምህርት ቤት እንደሚሄዱ አላውቅም። እና ያ በጣም ተቺ ነበር። በመንግስት በኩል የተደረገ ነገር አልነበረም ለትምህርት ቤቱ የሰማሁት። አሚን ከዛ በፊት ሄጂ ስለማላውቅ አድርገው ሊሆን ይችላል። የነገሩኝ ግን እነሱ በበጀት እጥረት ምክንያት ሊዘጋ እንደሚችል ትምህርት ቤቱ ነው። ምንም አይነት በጀት የለውም ለእድሳት ተብሏል አሉኝ። እንደዛ ከሆነ ብዬ እኔ ተመልሼ ሄድኩኝና ያው እንደ ፕሮጀክት ይዤው ጓደኛ ቤተሰብ ገንዘብ ማሰባሰብ ጀመርኩኝ። ዋንስ መጥቼ ፋውንዴሽኑን ብሰራ ህብረተሰቡ እንደሚያግዘኝ እርግጠኛ ስለነበርኩ በድፍረት ነው የመጣሁት። ከጀመርኩ በኋላ ደግሞ የአካባቢው ሰው ወይም ፕሮጀክቱ ያው ፌስቡክ ላይ ነው ብዙ ዶነሮችን የማገኛቸው፣ በጣም ሰፖርት አደረጉት፣ በጣም ወደዱት። በየወሩ በየጊዜው ልክ እንደ ስራቸው አድርገው ዶኔት ማድረግ ጀመሩ ማለት ነው ገንዘቡን። በዛ ነው ያለቀው። ሁለተኛ ብሎክ አሁን መስከረም ለመስቀል እናስረክባለን። ስለዚህ በአጠቃላይ 8 ክላስ ሩሞች ሆኑ ማለት ነው። ስንጀምር በ200,000 ብር ነው የጀመርነው። 200,000 ብር ነበረን። ያው በዛ ፋውንዴሽን ጀመርን፣ ኮሚኒቲው ተቀላቀለን፣ አለቀ በ735,000 ብር አካባቢ። ሙሉ ፊኒሽንጉ ተጠናቆ ጥቅምት ላይ 2012 ለትምህርት ቢሮ አስረከብን። ተማሪዎች ገብተው መማር ጀምረው ነበር። ያው በኮቪድ ምክንያት አሁን ትምህርት ቆመዋል። አሁን እስካሁን ድረስ የመጀመሪያው በ735,000 አለቀ ብያቸዋለሁ። ይሄንኛው የስሚንቶ መወደድም ሌበር ኮስትም ትንሽ ከላስት ይር የጨመረ ነው። እኛ አቅደን የተነሳ ነው በ850,000 ብር ያልቃል ብለን ነው። ገና አልተጠናቀቀም። ሲጠናቀቅ ሙሉ ሂሳቡን ሰርተን እናሳውቃለን። ግን ሶፋር ኦልሬዲ 800 ገብተናል። እዛ ላይ ያለ ነው። በአጠቃላይ መጀመሪያ ስንነሳ በ1.6 ያልቃል ብለን ነው የተነሳ ነው። እዛ አካባቢ ደርሰናል ኦልሬዲ ለሁለቱም ብሎኮች። ከመንግስት በኩል አግሪመንት ስወስድ ለዚህ ፕሮጀክት ከነሱ በኩል የተሰጠኝ ምንድን ነው የጣራ ቆርቆሮችን እና እንጨቶችን ባህር ዛፍ ስላለው ትምህርት ቤቱ እነሱን መሸፈን እንደሚችሉ ቃል ገቡልኝ። ያንን አድርገዋል። ለሁለቱም ብሎኮች የጣራ እንጨትና ቆርቆሮዎች ሊሰጡን ትምህርት ቢሮ ነው። በዛ መልኩ አግዘውናል። ከተጀመረ በኋላ ኦልድ ብሎኮቹ ላይ ተማሪዎቹ ትምህርታቸውን እየተማሩ እኛ ሌላ ሳይት ነው የመረጥነው፣ አንዱን የመጀመሪያውን ብሎክ ለመስራት። እኛ ግንባታችንን በዛኛው ሳይድ እያካሄድን ተማሪው ትምህርቱን እየተማረ ነበር። ይሄኛው ግንባታ ሲያልቅ ወደዚህ ሙቭ አደረግናቸው እና አንደኛውን በጣም የተጎዳ የነበረውን አፍርሰን እዛ ላይ ሁለተኛውን ብሎክ መስራት ጀመርን ማለት ነው። ሰው ትምህርት አልቆመም፣ አልተዘጋም ነበር። ከተሳካ ዛሬ ወይ ነገ ከንቲባውን ለማናገር አስበናል። ከተሳካልን እናገኛለን። በሲሚንቶ ምክንያት 2 ወር ቆሟል ፕሮግረሱ። ማስረከብ የነበረብን ነሐሴ ላይ ነው፣ ያው አልተረከበም። አሁን ደግሞ ለመስከረም ግማሽ ለማስረከብ አስበናል። ያው የሴመንት ችግር አለ። የወንበር ድጋፍ ጠይቀን ነበር ጎንደር ዩኒቨርሲቲን። ጎንደር ዩኒቨርሲቲ ወንበሮችን እና ቦርዶቹን እንደሚሰጠን ቃል ገብቶልን ነበር
የምርቃቱ ጊዜ unfortunately ያላገኘንም ግን ትምርት ቢሮ በራሱ ለአራቱም አዲስ ክላስሩሞች ሙሉ ወንበሮችን አስገብቶላቸዋል። አሁን last year አላስገቡም ያው በአሮጌ ወንበሮችን የተማሩት በነበሩት በተሰባበሩ ወንበሮች ብላክቦርዶቹ መሃል ላይ ተቦደሹ ምናምን ናቸው ስቲል ለቀሪዎቹ ክላስሩሞች ዲስኮቹን ሰጥቷል ብለን እናስባለን። አትሊስት ለአራቱ በደብዳቤ በአካል ተገኝተው ነበር ፕሬዚደንቱ ራሱ ነበረ ሲመረቅ ሶ ይሄንን ቃል ገብተውልን ነበር የሄዱት ያው አልተሳካም በመሃልም ኮቪድ መጣ አይ ቲንክ እነሱም ቢዚ ሆኑ ግን ደብዳቤ አስገብተናል ኦፍ ኮርስ እየጠበቅን ነው እንግዲህ ኮሚኒቲው በጣም ደስተኛ ነው በተለይ ወላጆች ትልልቅ ሰዎች በጣም ደስ ብሏቸው ነበር ህፃናት ልጆች ናቸው በጣም ደስተኞች ናቸው ሲሰራ ጀምሮ ላይክ የሚቀጥለው አመት እዚህኛው ክላስ ነኝ ምናምን ይባባሉ ነበር ረፍት ሰዓት ላይ ምናምንና ያ በጣም ደስተኞች ናቸው ሆፕፉሊ አሁን ቀርተው የነበሩት ሌላኛው ሃፍ ግሩፕ ደግሞ በዚህኛው ብሎክ ይጀምራሉ ትምህርት ሁሉም እኩል ጥሩ ትምህርት ቤት ውስጥ ይማራሉ ማለት ነው እኛ አሁን ካረንትሊ መጽሐፍ ነው ያሰራሰብን ያለ ነው የትራንስፖርቴሽን ጉዳይ ከተሳካ መስከረም ሲመረቅ አብሮ ይገባል ብዬ ማስበው በጣም ብዙ መጽሐፍቶች ይመጣሉ ሶ ሆፕፉሊ ላይብራሪውን በደንብ እናደራጃለን ብለን እናስባለን ስለዚህ ጎን ለጎን ነው የሚሄደው ያው ትምህርት ቤቱን እየገነባን ነው በጎን ደግሞ ሊያግዙን ከሚችሉ ድርጅቶች ጋር ውጪ ካሉ ድርጅቶች ጋር እየተሳተፍን ነው መጽሐፍቶችን አግኝተናል ትራንስፖርቴሽን ብቻ የሚቀረው ጉዳይ ነው ወደ $400 አካባቢ የከፈልንበት ፕሮጀክት ነው ደን መጻፎችን እናገኛለን ወደ ጎንደር መተን ለቀያምባ ትምህርት ቤት ግማሹ ደግሞ በሌላ ሰው በኩል ለህብረት ትምህርት ቤት የሚመጣ መጻፍም አለ ስለዚህ እንደዛም እየሰራን በጎን ያው እኛ ነው ምለው ለምን እኔ ብቻዬና ፕሮጀክቱ እኔ ነው የጀመርኩት ወይም ያሰራሁት ያለሁት ግን ከኋላ ላይ ብዙ ሰዎች ነው ያሉት ያገዙኝ ያሉት ሰዎች ሶ እነሱንም አንድ ላይ አካትቼ ነው እኛ ያልኩ ያለሁት ዶነሮቼ ወይም ደግሞ የሚያገዙኝ ሰዎች ኤኒዋን ፓርቲሲፔት ያደረገ ሰው ሁሉ የራሱ ነው ይሄ ፕሮጀክት ሶ ለዛ ነው እኛ ያልኩ ማውራው አኔ በግሌ ብዙ ነገሮችን አስባለሁ ሶ የመጀመሪያው ስቴፕ ይሄንን ስራዬን ሌጋላይዝ ማድረግ ነው ህጋዊነት ያለው ተቋም ማድረግ ያስፈልጋል እሱን ፕሮሰስ በማድረግ ላይ ነኝ ከዛ በኋላ ያ ይቀጥላል እንደዛ ነው ሐሳቤ ትምህርት ቤቶችና ምናልባት ትንንሽ የመጻፍ ማንበቢያ ቦታዎች በየቀበሌዎቹ ለመስራት ሐሳብ አለኝ 2013 ላይ ሲዮናል ስራዬ የገንዘብ የተለየ ብዙ ገንዘብ ምናምን የለንም ቤታችንን እየሰራን ነው ያለንበት እሱ ነው እንግዲህ ከዛ ውጪ ግን ጥሩ ኢነርጂ አለኝ እኔ አይ ቲንክ ብዙ መንቀሳቀስ እችላለሁ እድሜም አሁን ምሮራጥበት እድሜ ስለሆነ በደንብ ሮጥ ብዬ አንድ ነገር ለማድረግ አሰብኩኝ እያደረግን ያለ ነው በጣም አመሰግናለሁ ማለት ከኮሚኒቲ ውጪ ሄሳል ሰራ አይችልም ነበር እኔ ሐሳብ ነው ይዤ መጣሁት እነሱ ደግሞ በጣም ትልቅ ድጋፍ አድርገዋል በጣም ፓርቲሲፔት አድርገዋል ከኔ በላይ እንደራሳቸው በተለይ አምባጅን ወጣቶች መረዳጃ ማህበሩ በጣም አግዘውናል ላስት ኢየር ሙሉ የቀለም ወጪዎችን ሸፈነው እነሱ ነበር ዘንድሮም እንጠብቃለን እና በደንብ ፓርቲሲፔት ያደርጋል ወጣቱ ያካባቢው ሰው በደንብ ያገዘኝ ነው በጣም አድርጌ ማመስገን ፈልጋለሁ